ስንት ነው የሚበሉት? በሳምንት ሁለት ጊዜ ይመገባሉ። በመጋገባቸው ያው አዞ በተፈጥሮ ሚላስ ስለሌላቸው በሳምንት ሲመገብ እንደየእድሜያቸው የተለያየ ነው የሚሆነው። ኖርማሊ አመጋገባቸው በሳምንት ሁለት ጊዜ፣ ትላልቆቹ በሳምንት አንድ ጊዜ፣ ከዛ በታች ያሉት ደግሞ በየሁለት ቀኑ ነው የሚመገቡት። ያ የሚያረጉት ያው ዝም ብሎ ስለሚወጡ ዳይጀስቲናቸው ከፀሐይ ከሚያገኘው ኤንዛይም ስለሆነ አብዛኛውን ጊዜ ፀሐይ ሙቀት ይፈልጋሉ። በዛ በመተኛት ከፀሐይ ያገኙ በዛ ኤንዛይም የተጠቀሙ ቶሎ ዳይጀስት እንዲሆን ያደርጉ። በዛ አይነት አመጋገብ ነው የሚመገቡት ማለት ነው። እነዚህ አሁን የምናያቸው በእድሜ ደረጃ ለቆዳ የደረሱ ተብሎ ነው እንደ ራንች የሚታሰበው። አሁን የምናየው የአምስት ዓመት አዞችን ነው የምናየው። ከፊት ለፊታችን ያለው አምስት ዓመት ነው። ከኋላ በኩል ደግሞ የምናየው ሶስት እና አራት ዓመት አዞች ናቸው። ወደ ላይ ሶስት ነው። እነዚህ አራት ዓመት አዞች ናቸው። እንደዚሁ ስንወጣም ባለ አራቶችን እያየን ነው የምንሄደው። እንግዲህ እዚህ ውስጥ የምናያቸው ሁለት ዓመት ጀምሮ ሁለት ዓመት አለ፣ ሶስት ዓመት አለ፣ አራት ዓመት አለ፣ አምስት ዓመት አለ፣ ስድስት ዓመት ማለት የመጨረሻ ላይ አሁን ቅድም ያየናቸው የስድስት ዓመት አዞች ናቸው። እነሱ ናቸው እንግዲህ አሁን በዚህ ዓመት መቢ ገበያ የአገር ሁኔታ ሲረጋጋ ለገበያ ይቀርባሉ ተብሎ ተስፋ የሚደረጉ አምስት ዓመት ስድስት ዓመት የደረሱ አዞች አሉ። የበለጠ ገበያ ካለ ከሶስት ዓመት ስለሆነ ሁሉም ያው ጀምሮ ረጅም ነው ጀምሮ ለገበያ ደርሷል ወደሚባል ደረጃ ላይ ናቸው። እነዛ ትላልቆች እንግዲህ ለማሳያ ለቪዚቲንግ የተቀመጡ ኖርማሊ ለቱሪዝም የተቀመጡ አዞች ናቸው ማለት ነው። ይህን ይመስላል እዚህ ጋር ያለው። ከስንት ዓመት እስከ ስንት ዓመት ነው እዚህ ውስጥ ያለው ማለት ነው ጠቅላላ? አሁን እዚህ ጋር የምናየው እንደ ራንች ከአንድ ዓመት ጀምሮ ያለ አለ። አንድ ዓመት አዞች አሁን እዚያ እናየውም እዛ ኢንኩቤተር ውስጥ አለ። ያላስቲኩ ቤት ማለት ኢንኩቤተር ነው። እዛ ስር እስከ አንድ ዓመት ያሉት ሙሉ በሙሉ እዛ ስር ነው ያለው። እንግዲህ አንዷ ፎንድ ስር፣ አንዷ ፎንድ ማለት እንደነዚህ አይነት ገንዳ ነው እዛ ኢንኩቤተር ውስጥ ያለው። እዛ ስር ከ200 እስከ 250 አዞች እዛ ውስጥ ነው የሚሆነው። ለአንድ ዓመት እዛ ውስጥ ይሆናሉ። እነሱም ሙቀት ስለሚያስፈልጋቸው ኢንኩቤተር ወይም ግሪን ሃውስ ላስቲክ ስለሆነ ሙቀት ከዛ በማግኘት አጅስ እንዲሆን የተደረጉ ናቸው። እነዚህም የሚፈቀድላቸው አንዱ ፎንድ ስል 200 አዞች መቀመጥ ይፈቀዳል። ኖርማሊ አሁን እነሱ ትንሽ ድሚያቸው ከገንዳቸው ጋር ስለማይመጠን ነው 150 ምናምን ያደረግናቸው ማለት ነው። ዋው ከዛ ውጪ በሽታ ምናምን ይዛቸዋል? ተመሙት ነገር አለ? በሽታ ብዙም የላቸው። ማዞ ተፈጥሮ በሽታ የሚከላከል እንትኑ ከፍተኛ ነው። ሌላ እንስሳ አይደለም። ዞሮ ዞሮ ግን ለነሱ ባለሙያዎች አሉ፣ የተፈቀደላቸው ዶክተር አለው፣ ቬተርነሪ ያ በየጊዜው ምርመራ ያካሂዳል። የሚመገቡትን ምግቦችንም ቢሆን ቴስት እያደረገ እያየ ነው መድኃኒት የሚገባ መድኃኒቶችም ኬሚካሎችን በመጨመር ሕክምና ያደረገ ነው የሚሰጣቸው። ውሃውንም ጭምር ያክማል። በተለይ ፖታሽም ፓርማንጋኔት የሚል ቀዩ ውሃ ውስጥ ጨምር ቀይ የሚሆን አለ። እሱ ለቆዳቸው ጭምር ሕክምና የሚያደርግበት ለፋንገስ ለባክቴሪያ ለምናምን የሚጠቀሙበት አለ። ያን ሁሉ ክትትል ያደርጋል። ሌላው ገንዳቸው በየጊዜው ነው የሚቀየረው። ይሄ የምናየው ገንዳ ንጹህ የሆነው በየቀኑ ስለታጠበ ነው እና በየቀኑ ይሄን ደግሞ እያጠቡ ትሪት የሚያደርጋቸው የነሱ እንክብካቤ ባለሙያዎች አሉ። እነሱ በቃ ኖርማሊ እዚህ የተመደቡ ሰራተኞች ናቸው። አይጎዷቸው እነሱ እነሱን ያውቃሉ። ከአሁን የቤታችን ውሻ ባለቤት እንደሚለየው ሁሉ እነሱ በጠረን ያውቃሉ። በቃ ውስጡ ሲገባ ያቃሉ። ምግብ ምናልባት ሲያስፈልጋቸው ወይም ስራ ያሳዩታል፣ ምልክት ማለት ነው። መጥቶ ወደ እሱ በመጠጋት እግራቸው ላይ በመተኛት ወደ ፊቱ በማየት ምግብ ሰጥ እንደመጠየቅ አይነት ወይም ድመት ውሻ እንደሚያሳየው ማለት ነው። ያን በማድረግ ራሳቸው እንትን ያደርጋሉ ማለት ነው። ሚገርም ነው በጣም። ቴንክ ሶ በጣም ነው የምናመሰግነው በእውነት።